አመሰግናለሁ። ስላከበራችሁን ስላኮራችሁን የኢትዮጵያን ህብር ቀለም ስላሳያችሁ ፈጣሪ ያክብራችሁ። ላደረጋችሁት ገድል እያንዳንዳችሁን መጥቼ ያቀፍኩ ፍቅሬን በገልጽ ደስ ይለኛል። ውድ ወገኖቼ የእናንተ ፍቃድ ከሆነ ሁላችሁንም በመወከል ሁላችን የምንወደውን ተወዳጁን ታማኝ በየነ ወደዚህ ወደ መድረክ መጥቶ እኔና እሱ ስንተቃቀፍ እናንተም ተቃቅፋችሁ ግንቡን እንድታፈርሱት በትህትና እለምናለሁ። ዛሬ ግንቡ የሚፈርስበት ዕለት ስለሆነ የመጀመሪያው ግንብ ማፍረሻ መዶሻውን በመተቃቀፍ ግንቡን ስለምናፈርስ እናንተን ወክሎ ታማኝ ወደዚህ ስለመጣ ይሄ ቀን እንዲመጣ ህይወታቸውን ከፍለው ለዚህ ቀን ላደረሱንና አመራርም ለሰጡት በሙሉ ለ30 ሰከንድ አንዴ ቆመና ጨብጨብላቸው በህይወት ለተለዩን ሁሉ ለኔ ከባድ ነው። አንድ የሀገር መሪ ንግግሩን አቋርጦ ለኔ መድረክ መስጠት እግዚአብሔር ይመስገን። ክቡር ዶክተር አብይ አህመድ የኢትዮጵያ ህዝብ ጠቅላይ ሚኒስትር፣ በመላው ዓለም በተለያዩ ሀገራት መሪዎች የተለያየ ምርጫ ሳጥን ይዘርፋሉ፣ ይሰርቃሉ። እንደ ዶክተር አብይ መስረቅ የቻለ አላየሁም። ያለ ምርጫ ሳጥን የህዝብ ልብ በመስረቅ ብቸኛው የህዝብ ተመራጭ በመሆናቸው ሁሉንም ኃላፊነት ለሳቸው አንሰጥም። መንገዱን አሳይተውናል፣ ኃላፊነቱ የኛ ነው። ዶክተር አብይ የግድያ ሙከራ ተደርጎባቸዋል። ከእንግዲህ በኋላ ቢሞቱ እንኳን በኢትዮጵያ ትልቁ ሐውልትና ስማቸው ዘላለማዊ ነው። ይሄን የለውጥ እንቅስቃሴ እየመራችሁ ግንቡ ነው አይደል የፈረሰው? ግንቡ ፈርሷል፣ ድልድዩም መገንባት ጀምሯል። ለዚህ ላበቃችሁን በተለይም ኦቦ ለማ መገርሳ
በኦሆዲድ ውስጥ ያሉ አመራሮች በሙሉ በባአዴንም ያሉ ለለውጡ መምጣት ከፍተኛ አስተዋጽኦ ላደረጉ በሙሉ ኢትዮጵያውያን እናመሰግናችኋለን። ክቡር ጠቅላይ ሚኒስትር የሶ የንግግር ሰዓት ስለሆነ እንደልቤ መናገር ባልችልም አንድ በኢትዮጵያዊ ሰው ፊት መናገር ምፈልጋው አንድ ነጥብ አለ ጊዜ ስለሌለ እንደሚያውቁት አማራው በካራማራ ትግራዊው በመተማ ኦሮሞ ባድዋ ተሰውተው ኢትዮጵያን አቆይተውልናል ብለውናል። እንደ ኢትዮጵያዊ ኖረው እንደ ኢትዮጵያ አፈር ገብተዋል። ይቺ ሀገር እንደ ሀገር እንድትቀጥል ብዙዎች መከራ ሞት ከፍለዋል ያልተቀበሩም አሉ። ባለፈው 27 አመት ግን በተሳሳተ ፖሊሲ ለሀገራቸው ብለው እግራቸው ተቆርጦ አይናቸው ጠፍቶ መስዋዕት ሆነው ልጆቻቸው እንደ ፋሽስት ተቆጥረው ለማኝ ሆኑ የቀድሞው የኢትዮጵያ ሰራዊት አባላት በሙሉ የሞቱትም የቆሰሉትም ኢትዮጵያ በመትባለው ሀገር ናገር እንድትቀጥል ነውና ሁሉም ይቅርታ ሲባባል የቀድሞ የኢትዮጵያ ሰራዊት እንደ አንድ ዜጋ በሶፊት ይቅርታ ልጠይቀው ፈልጋለሁ። ከቻሉ የይቅርታ የሚጠየቀው ደርግ አይደለም። በደርግ ውስጥ የነበሩት አመራሮች የስር ግዚያቸውን ጨርሰው ወጥተው በሰላም እየኖሩ ነው። ኢትዮጵያውያን ወታደሮች ግን ድንበር እየጠበቁ በድንበር በኩል ልጆቻቸው ማስወጣት እየቻሉ ድንበር ላይ ሞተው ልጆቻቸው ለማኝ ሆነዋል። በዚህች ቀን ይሄን ሰራዊት ይቅርታ መጠየቅ የኢትዮጵያን ዝ እንደመጠየቅ ስለምቆጥረው ጠቅላይ ሚኒስትር ይሄንን ግምት ውስጥ እንዲከቱልኝ ባክሮት ጠይቃለሁ። በተረፈ ይሄ የሚመለከቱት በውጭ የሚኖረው ኢትዮጵያዊ ዲያስፖራ አይደለም፣ ትውልደ ኢትዮጵያም አይደለም፣ ኢትዮጵያዊ ብቻ ነው። ይሄ በውጭ የሚኖረው ኢትዮጵያዊ ከጫት በላይ ከቡና በላይ የኢትዮጵያን ኢኮኖሚ ቀጥ አርጎ ያዘ የሀገሪቱ ምሰሶ ነው። በአግባቡ ከተጠቀምንበት ኢትዮጵያን መለወጥ የሚችል ኢትዮጵያዊ ኃይል ነው እዚህ ውስጥ ያለው በመላው ዓለም ያለው። ስለዚህ ከዚህ በኋላ እያንዳንዳችን ኢትዮጵያን ወደ ትልቅ ቦታ እናደርሳለን ስንል ጥላቻን ከውስጣችን አውጥተን ከኛ ተነጥለው ጎጆ የሰሩትን ኢትዮጵያውያን ሄደን እየጠየቅን ምን ሆነ ነው ከኔ ተነጠልከው? እንደ ኢትዮጵያዊ ችግርን ሰምቼ አብሬ ልቆም ፈቃደኛ ነን በማለት ኦጋዴኑን ኦሮሞውን ትግራውን ሁሉንም በማሰባሰብ ወደ አንድ ድንኳን ወደ ኢትዮጵያ እንድንመጣ ኃላፊነት አለብን። ይህን ስናደርግ የዶክተር አብይን ስራ እንቀንስለታለን፣ እኛም ኃላፊነት እንወስዳለን። ከእንግዲህ በኋላ አንድ የጠየቁን ጥያቄ አለ። በቀን $1 ነው አደለ የተጠየቅነው? በህዝብ ፊት ቃለ ምገባ በማስተባበር በበጎ ፈቃድ በዓለም ላይ የሚገኘው ኢትዮጵያዊ በአንድ ሳይሆን በ10 ብር በመጀመር በሚሊዮኖች የሚቆጠር ዶላር ለሀገራችን ገቢ እናደርጋለን። ይሄን ቃል እንገባለን። ኢትዮጵያዊነት ስንለው አንዳንዴ ባለፉት 27 አመት ተረት ተረት ነው ተብለን ነበር፣ ግን ተረት አይደለም። በታላቁ መጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ ኢትዮጵያ ትጠራለች። በታላቁ የእስልምና ታሪክ ውስጥ ኢትዮጵያ ቀዳሚ ስፍራ አላት። ከሁሉም በላይ የምንታወቀው በእምቢባይነታችን ነው። ቢላል ቆሮሾች ሃይማኖትን ቀይር ሲሉት እምቢ ነው ያለው ኢትዮጵያዊው ቢላል። አቡነ ጴጥሮስ በጣሊያን ጊዜ ህዝቡን ይገዛ ሲባሉ እምቢ ነው ያሉት። እነዚህ እምነቶች ለኢትዮጵያ ውበት እንጂ ችግር አይሆኑም፣ ወደፊትም አንሆንም። ሙስሊም ክርስቲያን በአንድ ላይ አብረን ኢትዮጵያን የፍቅር ሀገር እናደርጋታለን። ስለሆነ ሁሉ እግዚአብሔርን እያመሰገብ ክቡር የኢትዮጵያ ህዝብ ጠቅላይ ሚኒስትር አብይ አህመድ ቀሪ ዘመኖትን በሚፈልጉት መደም መንገድ ለአገለግሎት በኢትዮጵያ ህዝብ ስም ቃል ገባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ሁለት
ሁለት እርስ በርሱ የሚቃረን ስሜት ይሰማኛል። እኛ ኢትዮጵያውያን መፈላለግ፣ መደጋገፍ፣ በጋራ መቆም፣ የጋራ ራዕይ መሰነቅ፣ ለዚያም መሰጠት፣ መተቃቀፍ፣ መፈቃቀር የምንችል መሆናችንን ለዓለም ያስመሰከረ ታሪክ ስራ ተሰራችሁ። ይህ አንድ የመጀመሪያውን ግርምት ፈጥሮብኛል። ለካ ተረቶቻችን ዛሬም ህልው ናቸው። ምን ቢከፋ ዘመድ፣ ምን ቢጠም መንገድ። ኢትዮጵያዊነት በአካል ሀገር ውስጥ ስንኖር ብቻ የሚኖር ስንወጣ የሚሸሽ ጥላ አለመሆኑን፣ ኢትዮጵያዊነት ከደማችን የተዋሃደ ከአጥንታችን ጋር የጸና በልባችን የታተመ ማህተም መሆኑን ለማየት ዛሬ ዋሽንግተን ሕያው ምስክር ትሆናለች። ሁለተኛው ግርምቴ ሀገሬ ኢትዮጵያ ማህፀን ለምለም ብትሆንም ትጸንሳለች እንጂ አትወልድም፣ ትወልዳለች እንጂ አታሳድግም። ኢትዮጵያ ማጎርመስ እንጂ ማጎልመስ አልሆነላትም። እንጀምራለን እንጂ አንጨርስም። ይህ ሾተላይ መለየት አለበት። ይህ አጨናጋፊ በሽታ ከውስጣችን ተለይቶ መውጣት መቻል አለበት። ይህ በሽታ ቂም ነው። ይህ በሽታ አልሸነፍም ባይነት ነው። ይህ በሽታ በቀል ነው። ይህ በሽታ መናቆር ነው። ይህ በሽታ የጅምላ ጥላቻ ነው። ይህ ሾተላይ ራሱን አደርጅቶ በመካከላችን ግንብ እየገነባ ያለመደማመጥ፣ ያለመቻቻል፣ የባላንጣነት ግንብ ላለፉት 40 ዓመታት ሲሰራብን ቆይቷል። ዛሬ ወገኖቼን የምለምናችሁ ታማኝ በየነጋ ስንተቃቀፍ የመጀመሪያውን መዶሻ በግንቡ ላይ አሳርፈናልና ይህን አጉዳይ አጠልሽ ግንብ ጡብ ያላቀበለ፣ ብሎኬት ያላቀበለ፣ ሀርማታ ያላቀበለ፣ መክሰስ የሚችል ከወንጀሉ ነፃ መሆን የሚችል አንድም በእኛ መካከል ስለሌለ ሁላችንም በርብርብ ላለፈው 40-50 ዓመታት የገነባነውን ከፋፋይና የጥላቻ ግንብ ዛሬ ለማፍረስ ቃል እንግባ። ስንደመር የምናምር ብቻ ሳይሆን የኢትዮጵያን ቀን ማወጅ የምንችል መሆናችንን በተግባር ዛሬ አይታችኋል። ግንብ ማፍረስ በቂ አይደለም። ድልድይ መገንባት ያስፈልጋል። በሁለት ጉብታ መካከል ገደል ካለ ምስጢር የለም። ከዚያ ማዶ ያለውን ጮክ ብሎ አያይ ኬሌ ማለት ይጠበቅበታልና፣ ምስጢር ከጊዜው ከቀደመ አክሳሪ፣ ከዘገየም ቋንጣ ነው። ሳይዘገይ ደግሞም ሳይፈጥን በሚያቀራርብ ድልድይ ተገናኝቶ መነጋገር መስራት እንዲቻል፣ ጩኸት እንዲቀንስ፣ ጉልበት እንዲቀንስ፣
ጊዜ እንዲያጥር ድልድይ ያስፈልገናል። የሚገነባው ድልድይ ለኛ ብቻ ሳይሆን ለሌሎች ለትውልድም ጭምር የሚተርፍ መሆን አለበት። ዛሬ ከወሰናችሁ ከጨከናችሁ ስሜታችሁን ከገዛችሁ እኛ ኢትዮጵያውያን እንዳድዋ ዛሬም ታሪክ እንሰራለን። ለትውልድ ኩራት መሆን ከፈለጋችሁ ኦሮሞም አማራም ትግራይም ወላይታም ጉራጌም ስልጤም ኢትዮጵያዊ ነው። የኢትዮጵያ ኮሚኒቲ ነው የሚያስፈልገን። የኢትዮጵያ እግር ኳስ ነው የሚያስፈልገን። አትጠራጠሩ፣ ስትደመሩ ዓለም እጁን ይሰጣቸዋል። አባቶቻችን የሰው ወርቅ አያደምቅ ይላሉ። ይህ ተረት እውነት ነው። በዚህ ሀገር የሚያማምሩ ሃይዌዎች አሉ፣ የሚያማምሩ ሞሎች አሉ። ሁላችሁም ማለት በሚቻል ደረጃ መኪና አላችሁ። መብራት አይጠፋም፣ ስልክ አይቆራረጥም፣ ውሃ አይቋረጥም። ታዲያ ለምንድን ነው በቫይበር በፌስቡክ በዩቲዩብ ኢትዮጵያ ውላችሁ የምታድሩት? ምክንያቱም ኢትዮጵያዊነት ተፈትሎ የተሸመነበት ድርና ማግ ስንርቅ የማይበጣጠስ ባለ አንድ ቀለም ነጠላ ሳይሆን በህብረ ቀለማት ያሸበረቀ አውታረ ብዙ ረቂቅና ጥበብ በመሆኑ ነው። የዘር የሃይማኖት ልዩነት የሚለያየው ህዝብ አይደለም። በእምነት ድልድይ ተሻግሮ የሚዛመድ ሲጠላላ እንኳን የኛን ጉዶች ተመልከቱ የሚል ነው። ለከፋ ነገር እንኳን የኛ ብሎ ተቀጽላውን ጉድ የሚል እንጂ የኛነትን የሚክድ አይደለም። ኢትዮጵያዊ ቅጥር ገንብቶ እነዚህና እነዚያ የሚባባል የተራራቀ ሳይሆን የተደመረ በድልድይ የተቀራረበ ለራሱ ብቻ ሳይሆን ለአፍሪካ ኩራት የሆነ ኢትዮጵያዊን መፍጠር ከፈለጋችሁ በይቅርታ ዛሬ እንደመር። እዚህ አሜሪካን ውስጥ ምርጥ ሙያተኞች፣ ከፍተኛ ተከፋይ ኢትዮጵያውያን አሉ። እውነተኛ ደስታቸው ከወራዊ ገቢያቸው ሳይሆን ከኢትዮጵያ ሰላም እንደሚቀዳ ባለፉት 3 ወራት እናንተም እኛም መታዘብ ችለናል። ደስታችን ገቢያችን ሳይሆን፣ ደስታችን በሰው ዓለም የምናየው የሚያማምር ፎቅ ሳይሆን የኢትዮጵያ ሰላምና አንድነት መሆኑን እንኳን እናንተ ኢትዮጵያን የማያውቁ ልጆቻችሁ ሊመሰክሩ ይችላሉ። ምን ተፈጠረ ማሚና ዳዲ ሳቅ በሳቅ ሆነዋል እያሉ የዛሬዋ ዓለም የተቀራረበች ብቻ ሳትሆን አንዱ በሌላ ውስጥ ሆኖ የሚገኝ ዓለም ተሰርታለች። በአርቲፊሻል ኢንተለጀንስ በብዙ መልኩ የሰውን ዝንባሌ ለመረዳት የሚያስችል ብቃት ዲጂታል ዓለም ፈጥሯል። ትንሽ ግብአት ወስዶ ስለ ህዝቦች ደስተኝነት፣ ስለ ህዝቦች ፍላጎትና
አስተሳሰብ በስዕል ማሳየት የሚችል ቴክኖሎጂ ነው። ላለፉት ወራት በዚህ ዘርፍ የላቀ እውቀት ያላቸው ኩባንያዎች ወደ ሀገራችን መምጣት ኢንቨስት ማድረግ ጥያቄ ያቀርባሉ። እንደ ምክንያት የሚገልጹት በኢትዮጵያውያን ፊት በገንዘብ ሊለካ የማይችል ደስታ፣ ሰላም፣ ተስፋ ይታያል ይላሉ። ከምትናገሩት ከምትጽፉት ከበስተጀርባ ያለው ሐሳብ ወደፊት የሚመጣው ተግባር ይታያልና ቀና ልቦና፣ ቀና አስተሳሰብ፣ አመስጋኝነት በፍቅር መሸነፍ፣ ትልቅነት በዝቅታ ውስጥ እንዳለ ማመን በሁላችን ውስጥ የሆነ እንደሆነ ስንደመር ትልቅ እንሆናለን። ኢትዮጵያውያን በብዙ መልኩ ብዙ ነን፣ ግን እንደ አንድ እንነሳ። ልዩ ልዩ ነን፣ ግን የህብር ድምጻችን ይሰማ። ልዩ ልዩ ባህሎቻችን፣ እምነቶቻችን፣ ታሪኮቻችን፣ ቋንቋዎቻችን፣ ማንነቶቻችን ብንደመር ይደምቃሉ፣ ያደምቃሉ። በእናንተ መደመር ዛሬ ዋሽንግተን ሳቅ በሳቅ ሆናለችና እጅግ የምወዳችሁ ኢትዮጵያውያን፣ ለሁላችንም የምትበቃ አንዲት ታላቅ ሀገር ኢትዮጵያን በጋራ እንገንባ። አባቶቻችን ለአፍሪካ፣ ለሰሜን አሜሪካ፣ ለላቲን አሜሪካ የነጻነት ትግል ተምሳሌት የሆነች ኢትዮጵያን አስረክበውናል። የጥቁር ሕዝቦች ኩራትና ተስፋ የሆነችው አገራችን ኢትዮጵያ ጨለማ ያጠለለበትን ሰማይ በመደመር ገፈን ለጥቁር ሕዝቦች ብቻ ሳይሆን ለዓለም ብርሃንን ልናበስር ይገባልና ዛሬ በገነባነው ድልድይ እንኳን በአገሩ ያለ ኢትዮጵያዊ በስደት እዚህ ያለ ኢትዮጵያዊም ቢሆን ለአሜሪካ ብርሃን መሆን ይችላል። ወገኖቼ ሆይ፣ ጋሪው ከፈረሱ እንዳይቀድም በጋሬጣም እንዳይሰናከል ሩቅ የምናይ ብቻ ሳይሆን ካሰብንበት ለመድረስ አስተካክለን በወጉ መራመድ የምንችል ሕዝቦች እንድንሆን ፍላጎታችንንና ጥንካሬያችንን እንለይ። ታላቅ አገር፣ ታላቅ ሕዝብ፣ ነጻ ዴሞክራሲ፣ ፍትህ ያለበት ስርዓት መፍጠር ከፈለግን የመጀመሪያው ተግባር ሊሆን የሚገባው ራስን ማሸነፍና ከራስ ጋር መታረቅ ነው። በታሪኮቻችን ሊያለያዩን፣ ሊያቀያይሙን፣ ሊያኳርፉን የሚችሉ በርካታ ነገሮች ተነግረውናል። ከተነገረን ታሪክ ውስጥ የሚያቀራርበንን፣ የሚያስማማንን፣ የሚያስተቃቅፈንን እየወሰድን የሚያራርቀንን፣ የሚያለያይን ደግሞ አባቶቻችን አልገባቸውምና እኛ በ21ኛው ክፍለ ዘመን ጥላቻን አናውጅም ብለን እናስቆመው። $1 ከአንድ ማኪያቶ ለምኛችሁ እንደነበረ ይታወሳል። ዛሬ በይፋ ላረጋግጥላችሁ የምፈልገው በአሜሪካን ሀገር የሚኖሩ ታዋቂና ታማኝ ሰዎች 10 ገደማ የሚገመቱ ይህንን ትረስት ፈንድ እንዲያንቀሳቅሱ የተወሰነ ሲሆን ይህ ገንዘብ የሚውለው በኢትዮጵያ ውስጥ ካሉ
አይነ ስውራን ግን ልበ ብርሃን ማስተማር ተስኖን በርካቶች ቤታቸው ስለቀሩ እግራቸውን አካላቸውን ለናንተ ነጻነት ለናንተ ዴሞክራሲም ጭምር ያጡ ሰዎች በክራንች በዊልቸር ምክንያት ትምርት ቤት መሄድ ስላልቻሉ የኢትዮጵያ ዲያስፖራ ልበ ብርሃኖችን የሚያስተምር አካላቸው የተጎዱ ሰዎችን ዊልቸር በመግዛት የሚያስተምር ትምርት ቤት ያልደረሰባቸውን ስፍራዎች ትምርት ቤት የሚከፍት የኢትዮጵያን መንግስት ዛሬም ነገም በውቀት በሐሳብ በቀና ሐሳብ የሚገራና የሚመራ ዲያስፖራ መሆን ይተበቅበታል። ከመስጠት እንደማትጎርሉ በልበ ሙሉነት ልነግራችሁ ፈልጋለሁ። መስጠት ያስደስታል። መስጠት ያኮራል። ከብርም በላይ ግዚያችሁን ፍቅራችሁን ልባችሁን ለዛች ምስኪንና የሁላችሁ እናት ሀገር መስጠት ይኖርባችኋል። እንደመር ያልነው ለልቀት ነው። እንደመር ያልነው ታላቅ ሀገር ለመገንባት ነው። እንደመር ያልነው አንዳችን አብጠን ሌላውን ለማኮሰስ አይደለም። እያንዳንዱ ኢትዮጵያዊ ብርቃችንና ቅርሳችን ነው። በዩናይትድ አረብ ኤሚሬት 208 ቋንቋዎች የሚናገሩ ህዝቦች እና 11 ሚሊዮን ህዝቦች ይኖራሉ። የዚህ ሀገር ተወላጆች 1 ሚሊዮን ብቻ ሲሆኑ 10 እጥፍ የሚበልጣቸውን መጤ አንድ ሆነው በከፍተኛ ብቃት ይመራሉ። ከመቶ ሚሊዮን የምንዘልቀኛ ኢትዮጵያውያን سنደመር 1 ቢሊዮን አፍሪካውያን የመምራት ኃላፊነት እንዳለብን አትዘንጉ። መቶ ሚሊዮን የሚባለውና አፍሪካን እንዲመራ የሚተበቀው ኢትዮጵያዊ ግን በየሀገሩ የተበተነውና በልቡ ኢትዮጵያን ይዞ የሚዞረው ዲያስፖራም ጭምር ነው። ዲያስፖራዎች ለኢትዮጵያ ጭማሪ ተቀጽላ አይደላችሁም። ለሰላማችን ማማዎች፣ ለስልጣኔያችን ፈርጦች፣ ለእድገታችን ዋልታዎች፣ ለነጻነታችን ሰንደቆች፣ ለብልጽግናችን ምንጮች ናችሁ። ኢትዮጵያ እናታችሁ ናፍቃችኋለች። ልጅነታችሁን ጓጉታ በእናት ድምጿ ወደ ቅፏና ማጀቷ ትጠራችኋለች። እናት እስከ ወዲያኛው ልትተው አትችልምና ወደ እናታችሁ ኢትዮጵያ በተለይ በዚህ ዘመን መለወጫ በመምጣት በጋራ ለኢትዮጵያ ውበት እና ህብረት እንድትሰጡ በታላቅ አክብሮት ተጋብዛችኋለሁ። የለውጥ ጉዞ ሀገራችንን ለማፍረስ ሳይሆን ለማነጽ፣ ለማሰደድ ሳይሆን የተሰደዱትን ለመመለስ፣ ታማኝን ለማቀፍ፣ ጀዋር መሐመድን ለማቀፍ፣ ለማን ለማቀፍ፣ ብራዱ ነጋን ለማቀፍ፣ አንዳርጋቸው ጽጌን ለማቀፍ፣ ብልሁን አስተዋዩን ሲሳይ አገናንም ለማቀፍ፣ የዓለም መሳለቂያ ሳንሆን የአፍሪካ ቀዳሚ የዓለም ህዝቦች መጀመሪያ መሆናችንን ለማሳየት ታሪኳን የምንዘክርና
ያሁን ማንነቷን የምናጎድፍ ሳንሆን ከታሪኳ ቀናቀናውን እየወሰድን የተሻለች ታላቅ ኢትዮጵያን ለመፍጠር ትውልድ ቀና ብሎ የሚሄድባት በልጆቿ ፊት ሳቅና ደስታ ተስፋና ሰላም የምናይበት የሀገራችንን ዋይታ የሀገራችንን ጩኸት የሀገራችንን የጥላቻ መንፈስ በጽሞና አዳምጠን ራሳችንን በማሸነፍ ታላቅ ሀገር የምንገነባበት የለውጥ ጉዞ መሆን አለበት። ውድ ኢትዮጵያውያን ሁሉም ተሰጥቶናል። ያጣነው ምንድነው? በኩርነት አልተሰጠንም? ታሪክ አልተሰጠንም? የተፈጥሮ ሀብት አልተሰጠንም? የህዝብ ዛት አልተሰጠንም? መልካም መልካምነት አልተሰጠንም? ጭንቅላትስ አልተሰጠንም? ግብረ ገብነትና አስተዋይነትስ አልተሰጠንም? ሀገር ወዳድነትና ለባንድራ መንሰፍሰፍስ አልተሰጠንም? በጋራ መስራትና በጋራ መብላትስ አልተሰጠንም? ኦርቶዶክስ አልተሰጠንም? ሙስሊም አልተሰጠንም? የምትኖሩበት ሀገር ኮርቶ የሚናገረው የሺ ዘመን ታሪክ የለውም። ያልተሰጠን የለም። ምንም እንደሌለው ያደረገን በጋራ መምራት አለመቻላችን ነው። ለኢትዮጵያ እኔ ሳይሆን እኛ ያስፈልጋታል። ውድ ኢትዮጵያውያን ሁሉን ተሰጣት ሁሉን አግንታ እናንተን ያጣችሁ ኢትዮጵያ ዋይታዋን ጩኸቷን በጽሞና እንድትሰሙላት እለምናችኋለሁ። የኢትዮጵያ ልመና የኢትዮጵያ ጩኸት ፍትህ፣ ሰላም፣ ልማት፣ አንድነት የወጣውም ያለውም ልጆቿ ተቃቅፎ ማየት ነው። እናት ያለውን የምትወድና የሄደውን የምትጠላ አይደለችምና ኢትዮጵያ አንተ ነህ። ኢትዮጵያ አንቺ ነሽ። አንቺን ከከፋሽ አንተን ከከፋ ኢትዮጵያ ማደግም መደሰትም አትችልም። ጥላቻ፣ ቂም፣ ቁርሾ በይቅርታ ይዘጋ። ቅናት፣ የፖለቲካ ሻጥርና የኢኮኖሚ ተንኮል፣ ምቀኝነት አክሳሪ ለመሆኑ ከኢትዮጵያ ወዲያ ማን ምስክር መሆን ይችላል? መግደል ነውር ብቻ ሳይሆን መሸነፍ ጭምር ነው። ኢንጂነር ስመኛውን መግደል እንጂ የህዳሴ ግድብን ማቆም አይቻልም። ኢንጂነር ስመኛውን መግደል እንጂ የህዳሴን ግድብ ማቆም አይቻልም። ኢትዮጵያ ለቁርጥ ቀን የሚሆኑ ልጆች ያላት ማህፀነ ለምለም መሆኗንና ሾተላዩን ዛሬ ያፈረሰች በመሆኑ የጀመርነውን እንጨርሳለን። ኢትዮጵያም በታላቅ ጎዳና ወደፊት ትገሰግሳለች። በመጨረሻም የማይገባንን ክብር ሰጣችሁ በዚህ ሁኔታ
ፈጣሪ ልቦናችሁን ያያልና ጥማታችሁን ያያልና አትጠራጠሩ፣ ኢትዮጵያ አትከስርም። መኪናችሁን፣ ግዚያችሁን፣ ገንዘባችሁን ከሁሉ በላይ ልባችሁን ሰጣችሁ እዚህ ለተገኛችሁ ታላላቅ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ታማኝን ጨምሮ ሁላችሁንም ከልብ ላመሰግን ፈልጋለሁ። እጅግ የሞዳት የማከብራት ጀግናዋ ባለቤቴ በመካከላችሁ ተናንትና በግልጽ ዛሬ በሚስጥር የሚመራኝ አለቃዬ ለማ መገርሳ ዛሬ በጭንቅላቱ ብቻ ሳይሆን በእንባውም ጭምር የረዳን ወንድማችን ወርቅነህ ገበየው አልቃሽ መሆኑን ለማታውቁ ጠጋ ብላችሁ ማየት ነው። በጣም ይወዳችሁ ከኛ ጋር እዚህ መገኘት የሚፈልግ ገዱ አንዳርጋቸው አምባቸው መኮንን፣ ደመቀ መኮንን፣ ብዙ የማታቋቸው የሚወዷችሁ ጀግኖች፣ ከሁላችን የሚልቀው ጀግና ግን ትናንት ያለፈው ተስፋዬ። ተስፋዬ ቆራጥ፣ አገሩን የሚወድ፣ ህዝቡን የሚወድ፣ ሌብነትን የሚጠየፍ አስደናቂ አስተማሪ ጀግና ነበረ። ይሄን ለማለት ሳይሆን እውነት ነው መነግራችሁ። እነዚህ ሁሉ ሰላምታ አቅርበውላችኋል፣ በብዙ አመሰግናችኋለሁ። ፈጣሪ ኢትዮጵያን፣ ህዝቦቿን፣ ሴትና ወንድ ልጆቿን ይባርክ። አመሰግናለሁ።